ኦኬ፣ እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን ጀነራል ኬሚስትሪ 1012 ፎር ፍሬሽማን ቻፕተር 2 ስለ አተም ሞለኪል ኤንድ አዮንስ የሚለውን ነገር አብረን እናያለን ማለት ነው። ይሄ ትምህርት ኖርማሊ ከሞጁላችሁ ላይ የተወሰደ ነው ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ያደርጋችሁ ኬሚስትሪን ከኔ ጋር መማር ትችላላችሁ። ሙሉ የኬሚስትሪ ኮርሱን ይሄንን ማለት ነው በቅርብ ጊዜ ጨርስላችኋለሁ። በ15 ቀን ሙሉ ኮርሱን ጨርስላችኋለሁ እና በትጋት እንድትከታተሉ በአክብሮት ጠይቃለሁ። ወደ ትምህርታችን። እሺ፣ ቻፕተር 2.1 አቶሚክ ስትራክቸር ኤንድ ሲምቦሊዝም የምትላለች ማለት ነው። አቶሚክ ስትራክቸር ስንል ለብቻዋ አቶሚክ ስትራክቸርን ማየት አለብን። ከዛ በኋላ ደግሞ ሲምቦል ኦፍ ኤለመንት እንዴት እንደሆነ እንለያለን። ይሄ ባይ ዘ ወይ ከግሬድ 7 ጋር ሪሌትድ የሆነ ነው ማለት ነው። አቶሚክ ስትራክቸር ኤንድ ሲምቦሊዝም የሚለው ስለ አተም ስትራክቸር እናወራ። አተም የራሱ የሆነ ሁለት ክፍል አለው፣ ኒውክለስ እና የምንኖረው ማለት ነው። ከኒውክለስ ውጭ አለ ኤሌክትሮን የሚኖርበት ሰፊ ክፍት ቦታ አለው ማለት ነው። ስለዚህ ኒውክለስ በውስጡ ሁለት ሰብ አቶሚክ ፓርቲክሎችን ይዟል። እሱ ደግሞ ምንድነው ማለት ነው ፕሮቶን ኤንድ ዋት ኒውትሮን የሚባሉ ሁለት ሰብ አቶሚክ ፓርቲክል ወይም ማሲቭ የሆኑ ሰብ አቶሚክ ፓርቲክል ይዟ ማለት ነው። ፕሮቶን ስንል ቻርጁ ፖዘቲቭ ዋን ነው፣ ኖርማል ፖዘቲቭ የፕሮቶን። ኒውትሮን ደግሞ ቻርጁ ዜሮ ነው። እንዲሁም ደግሞ ፕሮቶን ማስ 1.673 ታይም ቱ ዘ ፓወር ኦፍ ማይነስ 27 ኪሎግራም ነው ማለት ነው። እንደርሶ ማስ ኦፍ ኒውትሮን 1.675 ታይም ቱ ዘ ፓወር ኦፍ ማይነስ 27 ኪሎግራም ነው ማለት ነው። ስለዚህ ማስ ኦፍ ፕሮቶን ከማስ ኦፍ ኒውትሮን ኒርሊ ኢኳል ናቸው ሁለታቸው ማለት ነው። ጀነራሊ ማስ ኦፍ አን አተምስ ዲፔንድስ ኦን ማስ ኦፍ ፕሮቶን ኤንድ ኒውትሮን የሁለቱ ሰሚሽን ነው ማለት ነው። ምክንያቱም ማስ ኦፍ ኤሌክትሮን ሪላቲቭ ቱ ፕሮቶን ኤንድ ኒውትሮን ኒርሊ ዜሮ ነው ማለት ነው። ስለዚህ የኒውትሮን ሪላቲቭ ማሱ ዋን ኤኤምዩ በመባል ይታወቃል። ዋን አቶሚክ ማስ ዩኒት ነው ማለት ነው። ሪላቲቭ ማስ ኦፍ ኒውትሮን ሪላቲቭ ማስ ኦፍ ፕሮቶን ዋን ኤኤምዩ ነው። ሁለቱም ተቀራራቢ ነው፣ ማሳቸው አንድ አይነት ነው ማለት ነው። ይሄ ሪላቲቭ አቶሚክ ማሳቸው የሚለዩት ይሄኛው ስሪ ነው ይሄኛው ፋይቭ ስለሆነ ብቻ ነው ማለት ነው። እሺ፣ ስለ ኤሌክትሮን ስናይ ደግሞ ኤሌክትሮን እንግዲህ ከኒውክለስ ውጭ ያለውን የአተምን ሰፊውን ክፍል ከበር የሚያደርጉ ኤሌክትሮኖች ተብለው ይጠራሉ ማለት ነው። እዚህ ቦታ ያሉት ኖርማሊ ኤሌክትሮኖች ናቸው። ስለዚህ ኤሌክትሮን በማሷ ሪላቲቭ ቱ ፕሮቶን ኤንድ ኒውትሮን ዜሮ ነው ብለናል። ስለዚህ ቻርጁ ኔጌቲቭ ቻርጅ ናት ኤሌክትሮን። ማሷ ደግሞ 9.11 ታይም ቱ ዘ ፓወር ኦፍ ማይነስ 31 ኪሎ ግራም ሜጀር ታደርጋለች። ይሄ ነው አተም ማለት። አተም ሶስት ሰብ ፓርቲክሎች አሉት፣ ፕሮቶን፣ ኤሌክትሮን ኤንድ ኒውትሮን አሉት። የኒውትሮን ማስ ምንድን ነው? የፕሮቶን ማስ ኤንድ ኤሌክትሮን። ኤሌክትሮን ማለት ባይ ዘ ወይ ሁሉንም ኬሚካል ሪአክሽንን ኮንትሮል ማድረግ የሚችል ኤኒ ኬሚካል ሪአክሽን ላይ ፓርቲሲፔት ማድረግ የምትችል የምትሳተፍ ሰብ አቶሚክ ፓርቲክል ኤሌክትሮን ናት ማለት። ፕሮቶንና ኒውትሮን ኬሚካል ሪአክሽን ላይ በፍጹም አያገባቸው ማለት ነው። ስለዚህ አቶሚክ ስትራክቸርን በዚህ አይነት መልክ ትረዱታላችሁ ማለት ነው። ሌላው ስለ አቶሚክ ስትራክቸር የምጨምርላችሁ ነገር አቶሚክ ስትራክቸር ላይ ሁለት ራደሶችን ማየት ይጠበቅባቸዋል። ሁለት ራደሶችን ማየት አለብን ወይም ዳያሜትሮችን ማየት አለብን። ዳያሜትር ኦፍ ኒውክለስ፣ ኒውክለስ የራሱ ዳያሜትር አለው እና የኒውክለስ ዳያሜትር ምን ያህል መሰላችሁ? 10 ዘ ፓወር ኦፍ ማይነስ 50 የኒውክለስን ብቻ ከወሰድ 10 ዘ ፓወር ኦፍ ማይነስ 50 ምንድነው ማለት ነው? ሜትር ነው ማለት ነው ይሄኛው። በት ራደስ ኦፍ አተም ደግሞ ፍሮም ኒውክለስ ቱ ማን ነው ዳያሜትር ኦፍ አተም ስትወስዱ ከኒውክለስ እስከ መጀመሪያ ኦርቢት ድረስ ያለችውን ወይም እስከ ኦርቢታሉ ድረስ ያለችው ቴን አንገስትረም ነው ወይም ዋን አንገስትረም ሶሪ። በአነጋገር ቴን ዘ ፓወር ኦፍ ማይነስ ቴን ሜትር ነው ማለት ነው። ይሄ የአተም ራደሱ ማን ነው ዳያሜትሩ ይሄን ያህል ነው። የኒውክለስ ደግሞ ቴን ዘ ፓወር ኦፍ ማይነስ 50 ነው ማለት ነው። ያ ማለት ዳያሜትር ኦፍ አተም የዳያሜትር ኦፍ አተም 100,000 እጥፍ ነው ማለት ነው። የኒውክለሱ ምን ማለት ነው? ከኒውክለሱ 100,000 እጥፍ ይሆናል ማለት ነው። በጣም ብዙ ነው። ይሄ ቴን ዘ ፓወር ኦፍ 5 ልዩነት አላቸው በመካከላቸው ማለት ነው። ይሄ ነው
አቶሚክ ስትራክቸርን በዚህ መልክ ትይዙልኛላችሁ በዝግሬድ ሌቭል። ሌላው የምናየው ምንድነው ዳያሜትሩን በዚህ መልክ ካየን ቀጣይ ላይ የምናየው ስለ ሲምቦል ነው። ሲምቦል ኦፍ ኤሌመንት ነው ማለት ነው። ሲምቦል ኦፍ ኤሌመንት እሺ። ሲምቦል ኦፍ ኤሌመንት ስንይ የነነች ኤሌመንት የራሳቸው ሾርት ሪፕሬዘንቴሽን አላቸው ማለት ነው። ለምሳሌ አልሙኒየም AL ነው ማለት ነው። እሱ ሾርት ሃንድ ራይቲንግ ሲስተሙ AL ነው። የነነቻቸው እንደነ ብሮሚን BR ካልሽየም CA እነዚህ ነገር ለእናንተ በቃላችሁ መያዝ አለባችሁ ማለት ነው። ምክንያቱም ለፈተና የሚመቻችሁ ሲምቦል ኦፍ ፖታሽየም እንደነው እዚህ ላይ በተለይ ላቲን ኔም ያላቸው እነዚህ ለብቻቸው እንደዚህ አስቀምጣቸው የላቲን ስም ያላቸው ኖርማሊ እንደነ ሜርኩሪ ሊድ አይረን ፖታሽየም ሶዲየም ሲልቨር ኮፐር AU እነዚህ ስፔሻሊ ተለየ ኔም አላቸው ላቲን ኔም ስለሆነ ሲምቦላቸው ወይም በስም ደረጃ ለምሳሌ አይረን ነው የምንለው ግን ሲምቦሉ FE ነው ከፌረም ላይ መጣ ነው ማለት ፌረም ማለት ነው አይረን ብለን የምንጠራው ፌረም ነው ስለዚህ ሲምቦሉ ከዛ ላይ ተገኘው ማለት ስለዚህ ሲምቦል ላይ እናንተ ሀነውታችሁ ላይ ያለው ነገር ታነባላችሁ ማለት ነው ፕላስ ደግሞ ፔሪዲቴብል በሰፊ ስለምናይ የሚያስጨንቅ ነገር የለውም ሌላው ማስረዳችሁ አቶሚክ ነምበር ኤንድ ማስ ነምበር ነው አቶሚክ ነምበር ምንድነው ማስ ነምበርስ ብለን የምንጠራው ምን ማለት ነው አቶሚክ ነምበር ብለን የምንጠራው ፎር ኒውትራል አተም አቶሚክ ነምበር ተብሎ የሚጠራው ሁሉ ጊዜ ከምን ጋር እኩል ነው ማለት ነው ከነምበር ኦፍ ፕሮቶን ጋር ኢኳል ነው which is equal to number of proton ነው አቶሚክ ነምበር ማለት ፎር ኒውትራል አተም ከምን ጋር እኩል ይሆናል ማለት ነው ከነምበር ኦፍ ኤሌክትሮን ጋርም እኩል ነው ፎር ኒውትራል አተም ኒውትራል አተም ስንል ሁሉ ጊዜ ኒውትራል አተም ከተባላችሁ ኒውትራል አተም ሚንስ ነምበር ኦፍ ፕሮቶኑ ከነምበር ኦፍ ኤሌክትሮኑ ጋር እኩል ሲሆን ነው የሁለቱ እኩል ከሆኑ ኒውትራል አተም ተብሎ ይጠራል ለምሳሌ ሶዲየም አተም እንደዚህ ብትወስዱ ኤኒ አተም አት ፍሪ ስቴት ዊዛውት ፎርሚንግ ካታይን ኦር አናዮን አር ኒውትራል ናቸው ያ ማለት ነምበር ኦፍ ፕሮቶናቸው ከነምበር ኦፍ ኤሌክትሮናቸው ጋር እኩል ነው ለምሳሌ ሶዲየም አተም 11 ፕሮቶን አለው ስለዚህ 11 ፕሮቶን 11 ኤሌክትሮን አለው ግን 12 ኒውትሮን አለው ኒውትሮኑ ይለያል ፕሮቶን እና ኤሌክትሮን ፎር ኒውትራል አተም ቻርጅ ካልሆነ በስተቀር ምንድነው ማለት ኢኳል ናቸው ማለት ሶ አቶሚክ ነምበር ኦልዌይስ which is equal to number of proton which is equal to number of electron for neutral atom ለቻርጅ ግን ሊቀየር ይችላል ሁሉ ጊዜም አቶሚክ ነምበር number of proton ነው ማለት የማይለወጥ ሁሉም ኤሌመንት የራሱ የሆነ identification number አለው ያ identification number number of proton ተብሎ ይጠራ ማለት ነው based on number of proton ኤሌመንት arrange የተደረጉት ሞደር ፔሪቴብል ላይ በአቶሚክ ነምበራቸው ነው ስለዚህ እያንዳንዱ ኤሌመንት የራሱ ብቻ ነው ያለው ማለት ነው አቶሚክ ነምበር ማለት ይሄ ነው ማለት ነው ሌላኛው ማስ ነምበር ነው አቶሚክ ማስ ነምበር አቶሚክ ማስ ነምበር ብለን የምንጠራው አቶሚክ ማስ ነምበር እዚህ ላይ ሁሉንም ልጨርሳቸውና አቨሬጅን ቀጣይ እናያለን አቶሚክ ማስ ነምበር ብለን የምንጠራው from the name what you understand it is number of proton number of proton plus what number of neutron ነው የነምበር ኦፍ ኒውትሮኑን ከነምበር ኦፍ ፕሮቶን ጋር ደምረን የምናገኘው ቁጥር አቶሚክ ማስ ነምበር ይባላል። ይሄ ኤግዛክት ማስ አይደለም ግን ነምበር ኦፍ ፕሮቶን ፕላስ ነምበር ኦፍ ኒውትሮን which is equal to ከምን ጋር እኩል ነው ማለት ነው ከማስ ነምበር ጋር እኩል ነው ምክንያቱም የአንድ ፕሮቶን ማስ 1 AMU ነው የአንድ ኒውትሮን ማስም 1 AMU ነው ስለዚህ ለምሳሌ ሶዲየም ያለው 12 ኒውትሮን ነው ያለው and also 11 ፕሮቶን አለው ስለዚህ ማስ ነምበሩን ምን ወስደው እንደሆነ ነምበር ኦፍ ፕሮቶን ፕላስ ነምበር ኦፍ ኒውትሮን ስታደርጉ ዛት ሚንስ 23 ይኖራል ማለት ነው እዚህ ላይ የሚቀመጠው 23 ነው ከታች ግን አቶሚክ ነምበሩ 11 ይሆናል ማለት ነው ይሄ ነው አቶሚክ ማስ ነምበር ማለት በዛ አይነት መልኩ ትገልጹታላችሁ ማለት ነው ኦኬ ሌሎች ስለ አቨሬጅ አቶሚክ ማስ ምናምን የምናየው ነገር ይኖራል ማለት ነው ሶ አይሶቶፕ ነው አይሶቶፕ ብለን የምንጠራው atom of the same element that have the same number of proton and electron but different number of neutron or mass number ይሄ አይሶቶፕ ተብሎ ይጠራ ማለት ስለዚህ አይሶቶፕ ብለን የጠራነው ምንድነው atom of the same element atom of the same element atom of the same element the same element have the same number of the same
number of proton and electron. Proton and electron, but different number of neutron or mass number. ይሄ ምን ተብሎ ይጠራል? አይሶቶፕ ብለን እንጠራዋለን። Atom of the same element that have the same number of proton and electron but different number of neutron isotope ተብሎ ይጠራል ማለት ነው። ስለዚህ አይሶቶፕን በምናይበት ሰዓት ለምሳሌ ሃይድሮጅን ብዙ አይነት አይሶቶፖች አሉት። በጣም ብዙ አይነት አይሶቶፖች አሉት። ካርበን ብዙ አሉት፣ ኦክሲጅን አሉት። እንትናቸው ሃንዳውታችሁ ላይ ሊስት ተደርጎላችኋልና እሱን ማየት ትችላላችሁ። ለምሳሌ ሃይድሮጅን ፕሮቶኒየም የሚባል አለው፣ ዲትሬም አለው፣ ትሪትሬም አለው፣ ሂሊየም ይራሱ አሉት። ሂሊየም 3 እና ሂሊየም 4 የሚባል አለው። ሊቲየም 6 እና ሊቲየም 7፣ ቤሪሊየም 9፣ ቤሪሊየም ማነው ቦሮን 10 እያልን የምንጠራቸው ሌላ አይሶቶፖች አሉ። ብዙ አይነት አይሶቶፖች በአንዳውታችሁ ላይ በትልቁ ሊስት ተደርጓ ማትሩ እሱን በቀላሉ ማየት ትችላላችሁ ማለት ነው። ስለዚህ አይሶቶፕን ስታዩ ኖርማሊ አቨሬጅ አቶሚክ ማስ ማወቅ ይጠበቅብናል ማለት ነው። ማስ ኦፍ አን አተም ፎር አይሶቶፕ። አይሶቶፖች ከሆኑ ለምሳሌ አንድ አተም እንውሰድና ለምሳሌ ከዚህ ውስጥ ቤሪሊየም 10 ያለውና ሌላ ደግሞ ቤሪሊየም 11 ያለው ማስ እንዳለው ነው። በተጨማሪ ደግሞ ቤሪሊየም 9 ሌላው ደግሞ አቶሚክ ነምበር አልተቀየረም። ዘስቲም ነምበር ኦፍ አቶሚክ ነምበር ዛት ሚንስ 55 ነው ያለው፣ ግን ማስ ነምበራቸው 9 11 10 ነው ማለት ነው። እና ፍራክሽናል አባንደንስ አለው። ለምሳሌ ቤሪሊየም 10 የሚባለው 60% ኦካራንስ በምድር ላይ የሚገኝበት መጠኑ 60%። እንደዚያ ደግሞ ቦሮን ነው ባይዘው ቤሪሊየም አይደለም፣ ቦሮን 11 በመጣው ደግሞ 20% ቢኖረው ኤንድ ኦልሶ ሌላኛው ቦሮን 9 ብለን የምንጠራው እንደዚህም በተመሳሳይ 20% ይኖረው። አቨሬጅ አቶሚክ ማስን እንስራ ብላችሁ ብታስቡ አቨሬጅ አቶሚክ ማስ ዊች ኢዝ ኢኳል ቱ ዘ ሰምሽን ኦፍ ፍራክሽናል አባንደንስ ፎር ኢች አይሶቶፕ ማለት ለእያንዳንዳቸው አይሶቶፕ ፍራክሽናል አባንደንስ እንደዚህ 60 20 እየተባለ የሚሰጣችኋለ ታይምስ ማስ ኦፍ አይሶቶፕ ኢች አይሶቶፕ ማለት ነው። ይሄ ድምሩ አቨሬጅ አቶሚክ ማስ ተብሎ ይጠራል። ለምሳሌ 20 የሚባለውን ወደ ፍራክሽን ሲቀይሩት ስንት ነው? 0.2 ነው። ይሄኛው 60 ያላችሁት ደግሞ 0.6 ነው። እዚ ላይም 20 ያላችሁት 0.2 ነው። እና አቨሬጅ አቶሚክ ማሱን ስሰራ ቦሮን 10 ላለበት 10 ሲባዛ በ0.6 ሲደመር ላለው 11 ያለውን ደግሞ 11 ሲባዛ በ0.2 11 ሲባዛ በ0.2 ሲደመር ይሄኛው 9 ያለውንም ሆነ ደግሞ 9 ሲባዛ በ0.2 አድርግና ይሄን ድምር እደምራለሁ ማለት ነው። ይሄ ማለት ስንት ማለት ነው? 6 ፕላስ እቺን በዚህ ስታበዟት 2.2 ፕላስ እቺኛቱን በ0.2 ስታበዟት 1.8 አለ። ስለዚህ እነዚህ በድምሩ ስታዩት 4 ቶታሊ 10 መጣ ማለት ነው። ይሄ አቨሬጅ አቶሚክ ማስ ተብሎ ይጠራ ማለት ነው። ሌላ ኤግዛምፕልም ከሞጁላቸው የሰርኩትን ኤግዛምፕል አብረን ማየት እንችላለን። በጣም ጥሩ። እስቲ ሞጁላቸው ላይ ይሄ የተጠየቀ ጥያቄ አለ። ኖርማሊ እሱ ራሱ ነው የሰራው። እንዴት ነው ያደረገው? ስቴትመንቱን እናንተ አንብቡት። ግን ኔን 3 አይሶቶፕ ቢኖረው ኔን ማለት ነው 3 አይሶቶፕ አለው። ኔን ቴን የሚባል 91.84 ያ ማለት ማሱ 19.992 ኤኤምዩ ነው። ሌላኛው ደግሞ 0.47% ኔን 21 የሚባል ናቹራሊ ኦከር የሚገኝበት መጠኑ ማለት ነው። ያ ማለት 20.9940 ኤኤምዩ ማሱ ነው። ሌላኛው ደግሞ 7.69% ኔን 22 ነው ይገኛል። እነዚህ 3 አይሶቶፖች አሉ። እና አቨሬጅ አቶሚክ ማስ ሲሰሩ በመጀመሪያ 91.84 የሚለው ወደ ፍራክሽን ሲቀይሩ 0.9184 ይመጣል። ዛት ሚልቲፕላይ ባይ ዋት በማስ ኦፍ ዛት አይሶቶፕ 19.9924 ይሆናል ማለት ነው። እቺ አንድ አለ ፕላስ 0.047 ታይምስ 20.994 ይሄ ሌላኛ ይሆናል። ፕላስ 0.0 እያን አሁን ቅድም እንደሰራሁት አድርጋችሁ አቨሬጅ ማሱ ስንት ይመጣ ማለት ነው? 20.15 ሆና ማለት ነው። ስለዚህ በዛ አይነት መልክ ነው የሚሰራው። ይህን ስታዩት ይቻለች ሲባዛ በራሱ በማሷ ችማስ
سيدمر يتشالج بودي فراشن سكايرو 0.47 لما تستاكافل 0.047 متال بهايان نتب زتي تنيا رات عبزاوت سيدمر هي بزها بزاوت كذا توتالي اغنيو سنتروماتنو خيانتب اندام سنتروماتنو يهي افيريج اتوميك ماس كل جزي مياغلقلو لا ايسوتو بوشنو مالتو افيريج اتوميك ماس بتامتو اوكي ليلو سلا كيميكال فورمولا ما يتعلبن chemical formula سنل من مالتنو انجدي element metal and non-metal اندو metal ويبلن classify نادر قالن سلزي how we can write chemical formula of element ويم compound sorry chemical formula of compound اندي تاقل نمس افن من چلا يميون نگر ما يتن چلا لن ازلاي مالتنو يهل لمسرات بمجمريا electron configuration ناچولاي بدن بمواكي تبقى بنال لمسالي write the chemical formula of አልሙኒየም ፍሎራይድ ብንባል የአልሙኒየም ፍሎራይድን ኬሚካል ፎርሙላው AlF3 ነው። ይሄን ኬሚካል ፎርሙላ ለመስራት ምን ማድረግ አለብን? አልሙኒየም አቶሚክ ነምበሩ 13 ነው። ይሄን ስታስቀምጡት 283 ይመጣል። ይቺ ቁጥር 3 ቁጥር ናት። እዚች ላይ ነገር ትይዙልኛላችሁ። ያ ማለት 3 3 4 ኖ ኖ 3 2 1 ያን ምንወስዳቸው አሉ። ያ ማለት ከአራት በታች ከሆነ ሜታል ነው ሁልጊዜ ባላንስ ኤሌክትሮ መጨረሻ የምታገኙት ከአራት በታች ከሆነ ሜታል ብለን እንጠራዋለን ሶ ሜታል ደግሞ ይቺን ኤሌክትሮን ቶታሊ ሉዝ ያደርጋል ሉዝ ሲያደርግ ደግሞ ፕሮቶን ነምበሩ ከኤሌክትሮን ነምበር ስለሚበልጥ አልሙኒየም ፕላስ 3 ይሆናል ማለት ነው ከዛ ፍሎሪን ደግሞ አቶሚክ ነምበሩ 9 ነው ፍሎሪን 9 ሆነ ማለት 27 ነው ይቺን 7ን ወደ 8 ለመሙላት አንድ ኤሌክትሮን ያስፈልጋልና ፕላስ ፍሎሪ ማይነስ ብለን አስቀምጣለን ቺን ክሪክሮስ ታደርጓት AlF3 so the chemical formula of aluminum fluoride ይሄ ሆነ ማለት ነው ሌሎቹም በዛ አይነት መልክ ነው የሚሰሩት ማለት ነው ኤሌክትሮን ኮንፊግሬሽን ላይ በሰፊው ስለምንሰራ የሚከብዳችሁ ነገር አይኖርም ማለት ነው ይሄን ዲዛይን ሰራለን ለምሳሌ ሶዲየም ክሎራይድ ይሄን አይነት ፎርሙላ አለው ማለት ነው ሶዲየም ክሎራይድ ሶሪ ሶዲየም ክሎራይድ እንዳልገም እናስቀምጣው NaCl ፖታሺየም ብሮማይድ ካልሺየም አዮዳይድ CCM ፍሎራይድ እነዚህ አይነት ከቫላንሲያቸው ጋር ነው ባይ ዘ ወይ ስለ ፔሪዮዲክ ቴብል ሳስተምራችሁ ያንዱ ቫላንሲውን በቀላሉ ማወቅ ትችላላችሁ ማለት ነው ወደ ቀጣይ ለስናችን ሶ ፔሪዮዲክ ቴብል ፔሪዮዲክ ቴብል እንግዲህ ሞደርን ክላሲፊኬሽን ኦፍ ኤሌመንት ነው የሞሰሊ ትክክለኛ አሬንጅመንት ኦፍ ኤሌመንትን based on increasing atomic number element and arrange አርጎልና ማለት ነው እሱ ሲያደርግልን እንግዲህ ሞደርን ፔሪዮዲክ ቴብል ይሄን ይመስላል ይሄ ሞደር ፔሪዮዲክ ቴብል በሚሆንበት ሰዓት እዚ ላይ ግሩፕ 1 አለ ይሄው ግሩፕ 1 እነዚህ ቶታሊ ግሩፕ 1ዎች ናቸው ሃይድሮጅን ሊቲየም ሶዲየም ፖታሺየም አልካሊ ሜታል ይባላል ቀጣይ ላይ ቤሪሊየም ማግኒዥየም ካልሺየም ይያልም ጥራቸው ደግሞ እነዚህቹ አልካላይን አርዝ ሜታል እንላቸዋለን ይሄኛው ትራንዚሽን ሜታል ነው የቶታሊ ብሉ ካለር ያለው ኦልሞስት ሁሉም ማለት ነው ትራንዚሽን ሜታሎች ናቸው ዲ ብሎኮች ይባላሉ ከሱ ስር ያለ አለ እነዚህቹ ማን ሜድ ናቸው ኢነር ትራንዚሽን ሜታሎች ተብለው ይጠራሉ ማለት ነው ሌላኛው እዚህ ላይ የምትረዱት ምንድነው ይሄኛው እቺኛይቱ ዝግዛግ ካለሯ እቺኛይቱም ተሳዩ ሜታሎይዶች ናቸው ቲዝ ኢንተርሚዲየት ቢትዩን ሜታል ኤንድ ነን ሜታል ሜታሎይድ ተብለው ይጠራ ማለት ነው ይሄኛው ደግሞ ማሳያችሁ ሶሪ እዚህ ላይ የምትወስዱት አልሙኒየም ጋሊየም ኢንዲየም እነዚህ ምን ወስዳቸው ተመሳሳይ ልክ የሜታል ዝርያ ናቸው ግን ከትራንዚሽን ሜታል ወጣ ያሉ ናቸው እነዚህዎቹ ማለት ነው ስለዚህ ሳሚ ኮንዳክተሮች ናቸው ብዙ ጊዜ እነዚህ ኖርማል እንደ ሳሚ ኮንዳክተር ነው የሚያገለግሉት ማለት ዳያጎናሎቹ ሌላው ካርበን ናይትሮጅን እነዚህ ያንዳንዳቸው ግሩፖች ለየብቻቸው አሁን አሳያቸዋለሁ ማለት ነው ኦኬ ስለዚህ ኤሌመንትን በቻርጅ ደረጃ ክላሲፋይስ እናደርጋቸው ግሩፕ 1 ሜታሎች ዝላይ የምታያቸው ዘ ሆል ግሩፕ 1 ሜታሎች ቻርጃቸው አንዳንድ ኤሌክትሮን ሉዝ ስለሚያደርጉ ፕላስ 1ዎች ናቸው ኖርማል ፕላስ 1 ብለን ነው በዛ አይነት መልኩ ነው ሪፕሬዘንት እንዳደርጉት ግሩፕ 2 ደግሞ ፕላስ 2 ናቸው በዛ አይነት መልኩ ትራንዚሽን ሜታል ላይ ኮመን ብለን የምንጠቀማቸው በተለይ ሂውማን የሚጠቀማቸው ቶታሊ ዝላይ ቶታሊ የሚጠቀማቸው ኮመን የሆኑ ሜታሎች variable valency ያላቸው እንደነ chromium plus 3 chromium plus 6 variable valency ነው አንድ አተም ሆኖ ሁለት አይነት stable charges አሉት manganese plus 2 manganese 7ም አለ manganese 7 ብለን እንጠራው ማለት ስለዚህ
ይሄኛው አይረን ፕላስ 3 አይረን ፕላስ 2 ሁለት አይረን ቫሪያብሎች አሉ ታያችሁት ስለዚህ ሁለት አይነት ኮምፓውንዶች ነው ፎርም ላይ የሚያደርገው አሁን ለምሳሌ አይረን 3 ኦክሳይድ አይረን 2 ኦክሳይድ የሚባል ሌላኛው ኮባልት ፕላስ 2 ኒኬል ፕላስ ይሄኛው አለ ከኒኬል በዚህ አይነት ማለት ኮፐር ፕላስ 1 ኮፐር 2 እንድንዛ አድርገን ምን ጥራቸዋሉ ቶታሊ እነዚህ ኬሚካል ፎርሙላ ፎርም ለማድረግ ባይንዲንግ ወይም ደከ እንደ ቫላንስ የምንቆጥራቸው እነዚህ ነምበሮች አሉ እነዚህን ኮመንሊ ማያዝ አለባችሁ ካርበን ሁለተኛ ኔቸር ነው ያለው ግን እዛ የተቀመጠው ማይነስ 4 ብቻ ተብላችሁ ካርበን ፕላስ መሆን ይችላል ለምሳሌ ካርበን ከፍሎሪን ጋር ሲጣመር ሲ ፕላስ ነው የሚጣመረው ነገር ግን በጣም አክቲቭ ከሆኑ ሜታሎች ጋር ግን ሲጣመር ማይነስ ነው የሚጣመረው ማለት ነው ግሩፕ 50 ብለን የምንጠራቸው ወይንም ግሩፕ 5 ብለን የምንጠራቸው 3 3 ኤሌክትሮን ያስፈልጋቸዋል ያ ማለት ማይነስ 3 ማይነስ 3 ማይነስ 3 ቫላንስ ያላቸው ናይትሮጅን ማይነስ 3 ነው ቫላንስ ወይ ባይንዲንግ ፓወሩ ፎስፈረስ ማይነስ 3 ነው እንደነዚህ ያርገ ያንደናቹ ቻርጅ ትይዛላችሁ ማለት ነው ኤሌመንትን በዛ አይነት መልክ ክላሲፋይ አድርገን ኬሚካል ፎርሙላ እንዴት እንደሚጻፍ እናቀው ከዚህ በኋላ ነው ማለት ነው ሌላ ዝቻይ የራሳቸው ሆኖ ኮመን ኔም አላቸው ያንደናቹ ግሩፕ የራሳቸው መጠሪያ አላቸው ማለት ነው ለምሳሌ ግሩፕ 1 አልካላይን ሜታል ብለን እንጠራዋለን አልካላይን ሜታል ተብሎ ይጠራል ግሩፕ 2 ደግሞ አልካላይን ኤርዝ ሜታል ነው አልካላይን ኤርዝ ሜታል ብለን እንጠራዋለን አልካሊ ማለት ባይ ዘ ዌይ ቤዝ ማለት ነው ቤዝ ፎርመር ናቸው ብዙ ጊዜ አልካሊ ሜታል ቤዝን ፎርም ማድረግ የሚችሉ አልካላይን ሶሉሽን እንደሚባሉ እነዚህቹ ቤዝ ፎርመሮች ናቸው ማለት ነው ግሩፕ 2 ደግሞ ተመሳሳይ ናቸው አልካላይን ኤርዝ ሜታል ይተባሉ ቤዝ ፎርም ማድረግ የሚችሉ ነገር ግን ትልቁ ኦካራንሳቸው ቶታሊ ማለት ቻ አርዝ ሰርፌስ ላይ ወይም አርዝ ክራስት ላይ ነው በሰፊው እናገኛቸው ማለት ነው ስለዚህ እነዚህ አልካላይን አርዝ ሜታል ተብለው ይጠራሉ ይሄኛው ትራንዚሽን ሜታል ነው ኮመንሊ የሚጠሩት ግሩፕ 3 እና የአልሙኒየም ቤተሰብ አለ የካርበን ቤተሰብ ተብለው የሚጠሩዋል እነዚህ ሌሎች ግን ፒክቶጂን ይሄኛው ፒክቶጂን ባል የፎስፈረስ ቤተሰብ ነው ሌላኛው ደግሞ የሄኛው የምትወስዱት 16 ያለበት ይሄኛው 16 ያለበት ማለት የኦክሲጅን ቤተሰብ ቻልኮጅን ተብሎ የሚጠራው ይሄኛው ደግሞ ሃሎጅን ሃሎጅን ሚንስ ሳልት ፎርመር ማለት ሃሎ ማለት ሳልት ማለት ነው በግሪክኛ ስለዚህ ሃሎጅን ከተባለ ሰብስታንስ ዛት ሃቭ ኢንኤቢሊቲ ቱ ፎርም ሳልት ማለት ነው ስለዚህ ሃሎጅን ተብሏል ሌሎቹ ኖብል ጋዝ ናቸው የመጨረሻዎቹ ኖብል ጋዝ ብለን የምንጠራቸው ሰብስታንስ ሃቭ ኖት ቴንደንሲ ቱ ካሪድ አውት ኤኒ ካይንድ ኦፍ ሪአክሽን ምንም አይነት ሪአክሽን ማካሄድ የማይፈልጉ ኢነርት የሆኑ ፉልፊል የሆነ ኤሌክትሮን ያላቸው ነገር ግን ዳውን ዘ ግሩፕ በጨመረው ዳውን ዘ ግሩፕ ሪአክቲቪቲያቸው ይጨምራል ሜታሊክ ኔቸራቸው ትንሽ ስለሚጨምር እንደነ ዚነን አይነቶቹ ኮምፓውንድ ፎርም ያደርጋሉ ዚነን ቴትራፍሎራይድ አይነት ኮምፓውንዶች መስራት ይችላሉ ማለት ነው ላንታናይድና አክቲናይድ ሲሪስ ይባላል ከታች አሉት በጣም ጥሩ ሌላው አይን ኮምፓውንድ ኤንድ ሞለኪላር ኮምፓውንድ አይን ኮምፓውንድ ምንድነው አሁን በአንድ አውታችሁ ነው 2.4 ላይ ደርሻለሁ ዩኒቱን ሰመራይዝ አድርጌ ነው እየጨረስኩላችሁ ያለሁት ማለት ነው ስለዚህ 2.4 አይኒክ ኤንድ ሞለኪላር ኮምፓውንድ ምንድናቸው እነዚህን ነው ያንደነቸው ከፎርሜሽናቸው ጋር ማገናኘት እንችላለን ፎርሜሽን ኦፍ አይኒክ ኮምፓውንድ እስቲ እንጀምር አይኒክ ኤንድ ሞለኪላር ኮምፓውንድ ስንል ስለ አይኒክ ኮምፓውንድ በደንብ ላውራችሁ ማለት ነው እንግዲህ አይኒክ ኮምፓውንድ ኤ ኮምፓውንድ ዳት ቢልድ ፍሮም ሜታል ኤንድ ነን ሜታል አይኒክ ኮምፓውንድ ለምትራ ፎርሜሽን ኦፍ አይኒክ ኮምፓውንድ ስታወሩ አይኒክ ኮምፓውንድ ከምንና ከምድ የተፈጠረው ማለት ነው ፍሮም ሜታል ኤንድ ነን ሜታል ነው ከሜታልና ከነን ሜታል ነው የተፈጠረው ማለት ነው ከነን ሜታል ነው ማለት ነው ስለዚህ ሜታሎች ኤሌክትሮናቸው ምን ያደርጋሉ ማለት ነው ሉዝ ያደርጋሉ ግዴታ ኤሌክትሮናቸውን ያስወግዳሉ ነን ሜታል ደግሞ ኤሌክትሮናቸው ምን ያደርጋሉ ኤሌክትሮ ምን ያደርጋሉ ማለት ጌን ያደርጋሉ ጌን ያደረገ ኔጌቲቭ ቻርጅ ፎርም ያደርጋል ጌን ያደረገ ኔጌቲቭ ቻርጅ ይፈጥራ ማለት ነው ሉዝ ያደረገ ደግሞ ፖዚቲቭ ቻርጅ ይፈጥራ ማለት ነው ሶ ዜሪ ዘ አትራክሽን ፎርስ ቢትዊን ፖዚቲቭ ኤንድ ኔጌቲቭ ዚስ አትራክሽን ፎርስ ኢዝ ኖን አስ አይኒክ ቦንድ ተብሎ ይጠራ ማለት ነው አይኒክ ቦንድ ብለን እንጠራዋለን ይሄ ፎርሜሽን ኦፍ አይኒክ ኮምፓውንድ ነው ሰፋ አድርጌ ሳሳያችሁ ለምሳሌ ንውሰድና ሶዲየም ሜታል ሪአክት ዊዝ ክሎሪን ጋዝ ጊቫስ ሶዲየም ክሎራይድ ብትባሉ ይህንን ኮምፓውንድ ፎርም ለማድረግ ባላንስ እናድርገው ይህን እንደዚህ ፎርም ለማድረግ ዳይሬክት ብዙ ሜታሎች በሶሊድ ስቴት ስለሚገኙ
hemochlorine be gas state nayallo but it is diatomic molecule there is a weak force between two chlorine atom lenyo degmo ehinyo sodium chloride no selezi bemejemerya sodium in le reaction tesatafi ndihon ወዴም መቀየር አለበት ወደ ሶዲየም ጋዝ መቀየር አለበት there is required heat that heat is heat of sublimation ብለን ጥሯለን ሶዲየም ሶሊድን ወደ ሶዲየም ጋዝ ለመቀየር heat of sublimation ያስፈልገናል ከዛ ሶዲየም ጋዝ after to lose electron lose ለማድረግ there is required energy that energy is ionization energy or energy required to form ion or cation lemefter no so sodium after losing one electron it form what sodium plus form yaderka mat sodium plusin ifetra malat no chlorine bemejemreya ihe wede atomnet ikeyera wede hulet chlorine gazochnet ikeyeral atomochnet ikeyeral ihe heat of dissociation tebel itera lemin esun lemafres itetekemnebet heat of dissociation selezi chlorine hulet chlorine ከዚህኛው ሁለት ሶዲየም ነው እነዚህ ሁለት ክሎሪኖች ደግሞ ምን ያደርጋሉ ማለት ነው ኤሌክትሮን ይቀበላሉ ኤሌክትሮን በሚቀበሉበት ሰዓት ሪሊዝ የሚያደርጉት ሂት ኦፍ ኤሌክትሮን አፊኒቲ ተብሎ ይጠራ ማለት ነው ሂት ኦፍ ኤሌክትሮን አፊኒቲ ስለዚህ አፍተር ጌን ቱ ኤሌክትሮን ዘይ ፎርም ቱ ክሎሪ ማይነስ አዮን ፋይናሊ ዜር ኢዝ አትራክሽን ፎርስ ቢትዊን ፕላስ 1 ኤንድ ማይነስ 1 ይሄ አትራክሽን ፎርስ ደግሞ ዳይሬክት ምን ይፈጥራሉ ማለት ነው ሶዲየም ክሎራይድን ይፈጥሩታ ማለት ነው ይሄ ነው ይሄ ኮምፓውንድ ነው አይን ኮምፓውንድ ተብሎ የሚጠራው ማለት ነው ሶ አይን ኮምፓውንድ ፎርሜሽን ኦፍ አይን ኮምፓውንድ ስንል በዛ አይን መልክ ነው ልንጠራቅ የምንችለው ማለት ነው በጣም ጥሩ አይን ኮምፓውንድን በዛ አይን መልክ አስረድቻለሁ ማለት ነው ፎርሜሽኑ ይሄን ይመስላል ኢላ ፎርሜሽን ኦፍ ሞለኪላር ኮምፓውንድ ሞለኪላር ኮምፓውንድ አ ኮምፓውንድ ዛት አር ቢልድ ባይ ኮቫለንት ቦንድ በኮቫለንት ቦንድ የተፈጠሩ በሱ ምክንያት የተፈጠሩ ማለት ነው ምን ተብሎ ይጠራሉ ሞለኪላር ኮምፓውንድ ተብሎ ይጠራሉ ጀነራሊ ኤኒ ኮቫለንት ኮምፓውንድስ አር ሞለኪላር ኮምፓውንድ ይባላሉ ብዙ ጊዜ ወይም ጀነራሊ ማለት ነው ኮቫለንት ኮምፓውንድ ወይም ኮቫለንትሊ ቦንድድ የሆኑ አተሞች የፈጠሩ ኮምፓውንድ ሞለኪላር ኮምፓውንድ ተብሎ ይጠራል ለምሳሌ ወተር የምትወስዱ ወተር ሞለኪል ካርቦን ዳይኦክሳይድ ሞለኪል ናይትሮጅን ሞለኪል ኦክሲጅን ሞለኪል ይያንም እንጠራቸው እነዚህ አይነት ኮምፓውንዶች ሞለኪላር ኮምፓውንዶች ተብለው ይጠራሉ ስለዚህ ስለ ፎርሜሽን ኦፍ ሞለኪላር ኮምፓውንድ ስናወራ ምን እናያለን መሰላችሁ ኮቫለንት ቦንድ ማለት ነው በያነጋገር ኮቫለንት ቦንድ ማውራት ነው ስለዚህ ኮቫለንት ቦንድ ፎርሜሽን ኦፍ ሞለኪላር ኮምፓውንድስ ተባሉ ኮቫለንት ቦንድ ነው ኮቫለንት ቦንድ ስንል እዚህ ላይ ኮቫለንት ቦንድ ስትሉ ኮ ሚንስ ኢት ኢዝ ሼር ማለት ነው መጋራት ነው look valent means this plural form of valence electron plural form of what valence electron እንደማለት ነው ስለዚህ covalent bond means a bond that formed by sharing of electron electron በመጋራት የተፈጠረ bond ነው ማለት ነው ስለዚህ covalently bonded የሆኑ compound አተሞች የፈጠሩት compound molecular compound ተብሎ ይጠራል how it is formed እንዴት ይፈጠራል covalent compound is a compound formed between nonmetal compound የሚፈጠረው በnonmetals መካከል ነው compound formed between nonmetals በnonmetal መካከል ለምሳሌ ሳይድ ካርበን ዳይኦክሳይድ ትወስዱ ካርበን nonmetal and oxygen nonmetal አለ ይሄ ሲፈጠር እንደው electron share በማድረግ ነው lewis structureን እዚ ላይ ላስተውሳችሁ ወዳለው ማለት ነው ስለዚህ ለምሳሌ ካርበን ዳይኦክሳይድ እንዴት ነው የተፈጠረው ካርቦን ዳይኦክሳይድን ስትወስዱ ካርበን አቶሚክ ነምበሩ 6 ነው ኤሌክትሮን ኮንፊግሬሽን ስታስቀምጡ 2 4 ነውና እቺን 4 ቫለንስ ኤሌክትሮን ያዋጣል ማለት ነው ኦክሲጅን አቶሚክ ነምበሩ 8 ነው ይሄን ስትወስዱ ደግሞ 2 6 ነው 6ን ለቦንድ ይጠቀማታ ማለት ነው ሁለቱን ሲደምሩት 10 ኤሌክትሮን አለው ማለት ነው ይሄ ቦንድ ግን ሁለት ኦክሲጅኖች ናቸው እዚህ ቦታ ያሉት ሁለት ኦክሲጅን ስላለ 12 ሲደመር 4 16 ኤሌክትሮን አለን ይሄኛው ቶታሊ 16 ኤሌክትሮን አለ ሶ ካርበን ሴንተር ላይ ይቀመጣል በሁለት ኦክሲጅን አታች ይደረጋል ከ16 ኤሌክትሮን ላይ ይቺ አንድ ሲንግል ቦንድ ሁለት ኤሌክትሮን ትይዛለች ይቺም ሁለት ኤሌክትሮን ትይዛለች ከ16 ሲቀነስለት 4 ሲንቀረኛል 12 ኤሌክትሮን ይቀረኛል እነዚህ 12 ኤሌክትሮን እዚህ ላይ ሃይ ኤሌክትሮን ኔጋቲቭ ሆነው በመጀመሪያ ይወስዳቸዋል ማለት ነው አሁን ቶታሊ ኤሌክትሮን ተጠቅሟል
in order to fulfill octet rule zilay double bond masrat ichilallo aychim wede double bond qayiratallo malatnu finally yetefetero carbon double bond oxygen lone pair lone pair and double bond oxygen lone pair enezihin fetrolinya malatnu ihe formation of mindino malatnu covalent compound or molecular compound ብለን እንጠራታለን ማለት ነው። እዚች ላይ እንትናችሁም ያው አነሳ አድርጎ ነው የሚያሳየው በስቴትመንት መልክ ነው። እኔ ኖርማሊ አይ ዳውን በደንብ መለየት ያለባችሁ ነገር እንድትለዩ ነው የፈለኩት። ስለዚህ ቀጣይ ምንድነው ምናየው ነው 2.5 ላይ ኬሚካል ኔም ሊክሌቸር ነው። ኔሚንግ ኦፍ ኬሚካል ይሄ በጣም ወሳኝ የሚባል የኬሚስትሪ ፓርት ነው። ኔም ሊክሌቸር ስንል ስም ማውጣት ነው። ስማቸውን እንዴት ማውጣት እንችላለን እዚህ ላይ ማለት ነው። እስቲ አብረን ኔምክሌቸር ስትሉ ኔሚንግ ኦፍ አይን ኮምፓውንድ አይን ኮምፓውንድ በሁለት እናስባቸዋል። አይን ኮምፓውንድ ኮንቴይን ሞኖ አዮን ወይም ሞኖ አዮን የያዘ ይኖራል ፖሊ አቶም ፖሊ አቶሚክ አይንንም የያዘ ይኖራል ማለት ነው። ስለዚህ ኔሚንግ ኦፍ አይን ኮምፓውንድን በሁለት እንከፍላቸዋለን። ለምሳሌ የመጀመሪያው naming of ion compound ላይ ስትመጡ እዚች ላይ ማሳያችሁ compound contain only monoatomic ion only mono ion እንደና atomic ion ያዘ እንውሰድ እስቲ። እሺ እሺ የመጀመሪያው binary ionic compound እንበለው። binary ionic compound ይባላል። ionic compound binary ionic compound ለምንጠራው ሜታልንና ነን ሜታልን ብቻ ያዘ። ስለዚህ ለምሳሌ ይሄንን ኤሌመንት ብንወስድ MgCl2 ብንወስድ ይሄኛው ማግኔዥየም አለ የማግኔዥየም ስም ነው አይቀየርም Mg ነው ባይ ዘ ወይ ሌላ ቪዲዮ አለላችሁ ላንጉጅ ኦፍ ኬሚስትሪ የምትል ለብቻዋ የኬሚስትሪ ቋንቋን በቀላሉ ማወቅ የምትችሉባት ይሄኛው ማግኔዥየም ነው ስሙ አይቀየርም። የሜታሉ ሁሉ ጊዜም ኔሚንግ ኦፍ አይን ኮምፓውንድ በመታደጉበት ጊዜ የሜታሉ ስም አይቀየርም። የነን ሜታሉ ግን አይዲኢ ተጠቀሙበታላችሁ ማለት ነው አይዲኢ። ስለዚህ ማግኔዥየም ክሎራይድ ይየጥራሉ ማለት ማግኔዥየም ክሎራይድ ላለው ማለት ነው። ሶዲየም አዮዳይድ ይያንዳንዳቸው በዛ አይነት መልክ ነው ስማቸውን ልንጠራም ይችላል። ይሄ ባይናሪ ሲሆን ነው ሜታሉ ስም አይቀየርም ነገር ግን የነን ሜታሉ ስም አይዲኢ እንጨምርበታለን ማለት ነው። ሶዲየም ኦክሳይድ ማግኔዥየም ኦክሳይድ ሳምቲንግ ናይትራይድ ሰልፋይድ እንደዚህ ያለ ካርባይድ ይያሉ ነው መንጠራቸውና አይዲኢ አይዲኢ ይኖራቸዋል። ይሄ ባይናሪ ሲሆን ነው ፖሊ አቶሚክ አይን ሳይሆኑ ሲቀሩ ማለት ነው። ሌላው ከዚህ በተጨማሪ ኮምፓውንድ ኮንቴይን ኦንሊ ሞኖአቶሚክ አይን አሁን የነገርኳችሁ ነው። ለምሳሌ ዘይት ትወስዱ ሶዲየም ብለን ሶዲየም ክሎራይድ ፖታሺየም ብሮማይድ ካልሺየም አዮዳይድ ይሄ የሚያሳየው ሜታሉ ስም አይቀየርም። የነን ሜታሉ ስም ግን አይዲኢ ቴክ ያረጋ ማለት ሊቲየም ክሎራይድ ይፈልግ ነው። እነዚህ ሞኖ አቶሚክ አዮን ያዙ ናቸው ማለት ነው። ሜታሎቹ ሶዲየም ኦክሳይድ ካድሚየም ኦክሳይድ ማግኔዥየም ናይትራይድ ካልሺየም ፎስፋይድ አይዲኢ አይዲኢ ግዴታ ነው። ይሄ ለባይናሪ አዮኒክ ኮምፓውንድ የምንጠቀመው ሲስተም ነው ማለት ነው። ሌሎችም አሉ እስቲ ከጥምቅም ጋር እናገናኛቸው። እዚህ ላይ በጣም ደስ የሚል የኬሚስትሪ ተሰጥቷቸዋል። አይን ኮምፓውንድ የራሳቸውን ጥቅሞች አላቸው። ለምሳሌ ሶዲየም ክሎራይድ ኦርዲነሪ ቴብል ኦፍ ሳልት ነው የምግብ ጨው በመባል ያገለግለናል። ፖታሺየም አዮዳይድ አድርቱ አይን ምንድነው አዮዳይዝድ ሳልት ፎር ታይሮይድ ሄልዝ ነው። ይሄኛው የምን ልበላችሁ የአዮዲን እጥረት ወይንም ጎይተር ይያልን የምንጠራው እሱን ለመከላከልነት የምንጠቀምበት አዮዲን ሳልት ይያልን የምንጠራው እሱን ለመስራት እንጠቀምበታለን። ሶዲየም ፍሎራይድ ኢንግሪዲየንት ኢን ቱዝ ፔስት ነው ግን ጥቅም አይደለም። ቱዝ ፔስት ማለት የጥርስ ቆሻሻ ነውና በተለይ ናዝሬት አካባቢ ላይ ምናምን ያሉ ሰው ጋር ከፍተኛ ፍሎራይድ አለው ሳልት ነው ውሃቸው ጋር የሚኖረውና ጥርሳቸው ላይ ብዙ ጊዜ ይሄ ፍሎሪን ኬሚካል ሪአክሽን ያካሂዳል። ካልሺየም ፕላስ ፍሎሪን ካልሺየም ፍሎራይድ ነው። ስለዚህ ያን ነገር ፎርም ያደርጋልና ሶዲየም ፍሎራይድ ሳልትን ይሄን ቱዝ ፔስትን እሱን ለማስወገድ ingredient into paste ነው ግን ለማስወገድ ሜቢ ሊሆን ይችላል። ምክንያቱም ካልሺየም ፍሎራይድ ነው ጥርስ ካልሺየም አለው ፍሎሪን ደግሞ ከወተር ይመጣ ሁለቱ ሪአክሽን ሲሰሩ ካልሺየም ፍሎራይድ ነው። ነገር ግን ሶዲየም ከነሱ ጋር ሪአክሽን ቢሰራ የካልሺየምን ያስለቅቀዋል ማለት ነው።
ስለዚህ ይሄ የነ አይነት ቱዝፔስት ማለት የጥርስ ቆሻሻ ነው። ስለዚህ ሶዲየም ባይካርቦኔት ይሄ ቤኪንግ ፓውደር ነው ይስት ላይ ወይም እንደ አንቲ አሲድ ምን ተጠቀመዋለን ይሄኛውን ቤኪንግ ሶዳ እርሾ ይያልንም ተራው እሱን ተጠቀመዋለን። ሶዲየም ካርቦኔት ኖርማል ሶዲየም ካርቦኔት ዋሽንግ ሶዳ ተብሎ ይጠራል። used in cleaning agent ነው በክሊኒንግ ኤጀንትነት ይታወቃል ማለት ነው ይሄኛው ቤኪንግ ሶዳ። ሶዲየም ሃይፖክሎሪዮስ ብለን እንጠራው ወይም ክሎራይድ ብለን እንጠራው አክቲቭ ኢንግሪዲየንት ኢን ሃውስሆልድ ብሊች ብሊቺንግ ኤጀንት ነው። ለምሳሌ ለማንጫነት ነጭ ነገር ለማድረግ ሱካር ፋብሪካ ላይ ለኤክስትራክሽን ወይም ሱካሩ ነጭ እንዲሆንም እንጠቀምበታልና ብሊቺንግ ኤጀንት ነው ይሄኛው። ሌላኛው ካልሽየም ካርቦኔት ነው ያው ኢንግሪዲየንት ኢን አንቲአሲድ ነው። አንቲአሲድን ብቻም ሳይሆን ኢንግሪዲየንት ኢን ሴመንት ግላስ እነዚህ ነገሮችን ለመስራት እንጠቀምበታለን። ማግኔዥየም ሃይድሮክሳይድ ኢንግሪዲየንት ኢን አንቲአሲድ ነው ይሄኛው። ለምሳሌ ሚልክ ኦፍ ማግኔዥያ ፎር ጋስትራይ የሆነ የጨንጓራ ህመምተኛ ሲሆኑ አሲድ ሰክሬት ለሚያደርግ ጋስትራይ ህመም የሚወሰድ መድኃኒት ነው ማለት ነው። ስለዚህ አንቲአሲድ በመሆኑ ይታወቃል። አልሙኒየም ሃይድሮክሳይድ ይሄም ኦልሶ አንቲአሲድ ነው። አልሙኒያ በመባል ይሄም በሲራፕ መልክ የሚሰጥ አለም ደግሞ በታብሌት መልክ የሚሰጠው የአንቲአሲድ ነው ለመድኃኒትነት እንጠቀማለን። ሶዲየም ሃይድሮክሳይድ ላይባት ኢዝ ድሬይ ክሊነር ነው። ያ ማለት ለሶፕ ሜከር ሶፕ እንሰራበታል ብዙ ለክሊነርነት እንጠቀምበታል ሶዲየም ሃይድሮክሳይድን። ፖታሽየም ፎስፌት ብለን የምንጠራው ፉድ አዲቲቭ ነው ማኒ ፐርፐስ እንግዲህ የምግብ አዲቲቭ ፓርት ነው ማለት ነው ፖታሽየም ፎስፌት። ማግኔዥየም ሰልፌት ብለን የምንጠራው አድድ ቱ ፒሪፋይድ ወተር ውሃ ተጣራ ውሃ ላይ የምንጨምረው ነገር ነው ይሄኛው። ምክንያቱም ለምሳሌ የታሸጉ ሃይላንድ ውሃዎችን ብትወስዷቸው በውስጣቸው ብዙ አዮን አላቸው ማግኔዥየም አዮን ፎስፌት አዮን እያልን የምንጠራቸው እንደነሱ አይነት ነገር እንጠቀምበታለን። ሶዲየም ሃይድሮጅን ፎስፌት ብለን የምንጠራው ምንድነው ማለት ነው አንቲ ኬክ ኤጀንት ነው። አንቲ ኬክ ኤጀንት ዩዝድ ኢን ፓውደር ፕሮዳክት ነው የሚለን ለፓውደር ፕሮዳክት እንጠቀምበታለን ችግር የለውም። ሶዲየም ሰልፋይት አለ ፕሪዘርቫቲቭ ነው ለምሳሌ ምግብን ለማቆየት ብቻ ሌላ ነገር ፕሪዘርቭ መድኃኒቶችን ፕሪዘርቭ ለማድረግ አይ እንደ አሴቭ መልክ እንጠቀመዋለን ማለት ነው። ይሄ ነው ጥቅማቸው አይን ኮምፓውንድ። እዚህ ላይ ይቀሩናሉ እንደነ ሶዲየም ክሎራይድ ፖታሽም ብሎ ያው የነገርኳችሁ ናቸው ማለት ነው። እሺ 2.5.12 ኮምፓውንድ ኮንቴን ፖሊአቶሚክ አይን ስማቸው እንዴት እናወጣላቸዋለን? ይሄ ለፖሊ አቶሚክ አይን ስም ስናወጣ ምን እናደርጋለን ማለት ነው። የሜታሉ ስም እንዳለ ሆኖ ሌላው እንደገና ደግሞ የፖሊ አቶሚክ አይኑን ስም መጥራት ብቻ የሚጠበቅብን ማለት ነው። ስለዚህ በመጀመሪያ የምናደርገው እነዚህም ፖሊ አቶሚክ አይን ስማቸው ማወቅ ነው። ለምሳሌ አሞኒየም አዮን ይሄን ይመስላል። ሃይድሮኒየም አዮን ይሄ ነው። ፐሮክሳይድ ይሄን ነው። እነዚህ አይነት ፖሊ አቶሚክ አይኖች ስማቸውን ካወቅን በኋላ ከሌላ ሜታል ጋር ተጣምሮ ስናያቸው ለማንበብ ወይም ስሙን ለማወቅ የሚከብድ ነገር አይደለም ማለት ነው። ስለዚህ ይሄ ወሳኝ ጉዳይ ነው ማለት ነው። እነዚህ ባይካርቦኔት ካርቦኔት ናይትሬት እነዚህን በደንብ አድርጋችሁ በቃላችሁ መያዝ አለባችሁ ማለት ነው። ሌላው እዚህ ላይ እንደምታዩት ይሄኛው ማለት ነው ብዙ ፖሊ አቶሚክ አይኖች ናቸው አሉ። እነዚህ በጣም ወሳኝ ናቸው። በአሲድ መልክ ስታስቧቸው ለምሳሌ ኤንኦቱ ሃይድሮጅን ጌን ካደረገ በኋላ ናይትረስ አሲድ እንደሆነ ይሄ ደግሞ ሰልፌት የነበረው ሰልፈሪክ አሲድን ፎርም እንደሚያደርግ ባይሰልፌት የነበረው ያው በአሲድ መልክ አንጠራውም ኮንጁጌት ቤዝ ስለሆነ ሰልፋይት ብለን የምንጠራው በዛ አይነት መልክ ይሄኛው አይነት ነው ሰልፈሪዮስ አሲድን ፎርም ያደርጋል። እና እነዚህም ፖሊ አቶሚክ አዮን ከእናንተ ጋር ቢቆዩ ፎስፌት ምንድን ነው ሰልፌት ምንድን ነው ሲሊኬት ምንድን ነው እያንዳንዳቸው ፖሊ አቶሚክ አዮን ከእናንተ ጋር መቆየት አለባቸው። ከዛ በኋላ ኮምፓውንድ ፎርም ሲያደርጉ ስም ለመጥራት አይከብድም ማለት ነው። ስለዚህ እዚች ላይ ኮምፓውንድ ኮንቴኒንግ ኤሜታል አዮን ዊዝ ቫሪያብል ቻርጅ መጀመሪያ እንዲያሳየዋችሁ አይረን ፕላስ ቱ አይረን ፕላስ ስሪ ሲኖር ቫሪያብል ቻርጅ ሲኖራቸው እንዴት አድርገን ነው ስማቸው መሰየም የምንችለው የሚለው ነገር እኔ ለምሳሌ ያሳያቸው አንድ ነገር አይረን ይሄ ቢሰጠን እና አይረን ሶሪ በዚህ አይነት መልክ ቢሰጥ ብቻ ይሄኛው ቫላንሲ ኦፍ አይረን ስሪ ነው። እዚህ ላይ ግን የኦክሲጅን ቫላንሲ ቱ ስለሆነ ተጣፍቶ የዚህ ቫላንሲ የአይረን ቫላንሲ ቱ ነው። ስለዚህ አይረን ቱ አለችው ቫላንሲ በሮማን ነበር ትጠቀማላችሁ። እዚህ ላይ ደግሞ አይረን ስሬ አለው። ይቺ ቁጥር ሰብስክሪፕቱ የኦክሲጅን ቢሆንም ቫላንሲው ግን የአይረን ነው ማለት ክሪክሮስ ተደርጎ ነው። ለምሳሌ አይረን ፕላስ ስሪ ፕላስ ኦክሲጅን ማይነስ ቱ ከሆነ ይሄ እንደዚህ የምታስቀምጡ ይሄኛው እንደዚህ የሚሆነው ማለት ነው። በዚህ መሰረት ስም ስጠሩ
አይረን ስሪ ኦክሳይድ እያንጠራለን። አይረን ቱ ኦክሳይድ፣ ሁለቱም ኦክሳይዶች ናቸው፣ ግን መለየት አለብን። አይረን ቱ ነው ወይስ አይረን ስሪ? አይረን ቱ ኦክሳይድ በዛ አይነት መልክ ስም ይሰጣቸዋል ማለት ነው። እና ቫሪያብል ቫለንስ ሲኖራቸው እንዴት ነው? ኮፐር ሊድ ቫሪያብል ቫለንስ ያላቸው ወደ ኋላ ሪፕላይ አድርጋችሁ የሆነ ቫሪያብል ቫለንስ ያላቸው ፕሬዲክቲቭ ላይ ያስቀመጥኩላችሁን እነሱ ነገሮችን በደንብ ማየት ይጠበቅባቸዋል ማለት ነው። ወደ መጨረሻው ርዕስ መጣ። አዮኒክ ሃይድሬት ብለን የምንጠራቸው አሉ። አዮኒክ ሃይድሬት ብለን የምንጠራቸው ምንድን ነው? አዮኒክ ኮምፓውንዱ ነው፣ ግን ወተርን ኮንቴን ያደረጉ ለምሳሌ ካልሽየም እንደዚህ አስቀምጡ፣ ዶት ሰቨን ወተር በዚህ አይነት መልክ የሚያስቀምጣለን። አሁን ካልሽየም ሰልፌት ነው የኛው፣ ካልሽየም ሰልፌት ግን ሄፕታ ሃይድሬት ካልሽየም ሰልፌት ማለት ትችላላችሁ። አለም ደግሞ ካልሽየም ሰልፌት ሄፕታ ሃይድሬት ማለት ትችላላችሁ። ካልሲየም ፖስፌት ነው ሰልፌት፣ ሄፕታ ሃይድሬት፣ ሄፕታ ሃይድሬት ብለን መጥራት እንችላለን ማለት ነው። ሄፕታ ማለት ይህን ቁጥር ለመናገር ነው ማለት ነው። ስለዚህ እንዲህ እነዚህ አይነት ስም ያላቸው የሃይድሬት ሳልቶችን በዚህ አይነት መልክ ትሰይሟቸዋላችሁ ማለት ነው። እንትናችሁ ላይ በጣም ሰፊ ነገር ነው የተጻፈው፣ ግን ማግለል ከፈለጋችሁ የሚከብድ ነገር አይደለም ማለት ነው። ባይ ዘ ወይ ሞለኪላር ኮምፓውንድን ስም የምናወጣበት መንገድም አለ፣ እሱን የምናያለን ማለት ነው። ይሄ ስለ ሃይድሬት ኮምፓውንዶች ነው የነገርኳቸው። ሃይድሬት ማለት ወተር ኮንቴን ያደረጉ በአጭሩ በአጭሩ ፈጠን ፈጠን አድርገን ማየት ስላለብን ነው። ኦኬ ኔሚንግ ኦፍ ሞለኪላር ኮምፓውንድ። እንግዲህ ሞለኪላር ኮምፓውንድን ስም ስናወጣ ምን ፕሪፊክሶችን ማወቅ ነው የሚጠበቅብን? ምን ምን እናውቃለን? የመጀመሪያ ስራችን ሞኖ የሚል ቁጥር ማወቅ አለብን። ፕሪፊክስ እናውቃለን። ሞኖ ማለት ዋን ማለት ነው። ዳይ ቱ ማለት ነው። ትራይ ብለን የምንጠራው ደግሞ ስሪ እንደ ማለት ነው። ቴትራ ፎር ነው፣ እዚህ ላይ ፎር አለ። ፔንታ ፋይፍ ነው፣ ፔንታ ፋይፍ ኤንድ ሄክሳ ሲክስ ነው ማለት ነው። ሄክሳ ሲክስ አለ። በዚህ አይነት መልክ እንጠራቸዋለን። ፋይናሊ ኮምፓውንድ ላይ ስታገኙ ለመጀመሪያ ኤለመንት ለምሳሌ እንደዚህ ቢቀመጥ ኤን ኦ ነው፣ አንድ ናይትሮጅን አንድ ኦክሲጅን ያለው፣ ይህንን ሞኖ ማለት አይችሉም። ሞኖ ናይትሮጅን ሞኖ ኦክሲጅን አይባልም። ስለዚህ ለመጀመሪያ ኤለመንት ሞኖ የሚባል ጥሪ አይጠራም፣ ለሰከንዱ ግን ሞኖ የሚባል ይጠራል። ይሄ ሲጠራ ለምሳሌ ናይትሮጅን ብሌ ሞኖ ኦክሳይድ ነው የሚለው እንጂ ሞኖ ናይትሮጅን ሞኖ ኦክሳይድ አይባልም። ስለዚህ ለመጀመሪያ ኤለመንት ሞኖ የሚባል ቃል አይጠራም ማለት ነው። ይሄ ሌላኛው ለምሳሌ ይሄኛው ቢሰጣችሁ ኤንቱ ኦፋይፍ ነው። ሁለት ናይትሮጅን ማለት ዳይ ማለት ነው። ዳይ ናይትሮጅን፣ አምስት ኦክሲጅን ማለት ፔንታ ማለት ነው። ፔንታ ኦክሳይድ፣ ዳይ ናይትሮጅን ፔንታ ኦክሳይድ። ሌላው ደግሞ ፒቱ ኦሲክስ ወይ ማን ኦፋይፍ ቢሰጥም ዳይ ፖስፈረስ ፔንታ ኦክሳይድ ትላላችሁ ማለት። ስለዚህ እነዚህን ፕሪፊክሶች ከያዛችሁ በኋላ ሁሉም ላይ የሞለኪላር ኮምፓውንዶች ሞለኪላር ኮምፓውንድ የሚባሉት ሁልጊዜም ከነን ሜታል የተፈጠሩ ናቸው። ባይዘ ነን ሜታል በቁጥራቸው በጣም ትንሽዬ ናቸው፣ 16 አካባቢ ናቸው። እነሱን መያዝ አይከብዳችሁም፣ እነሱን በቃላችሁ ትይዛላችሁ ማለት ነው። ስለዚህ ሞለኪላር ኮምፓውንድ በዚህ አይነት መልክ ስም ይወጣላቸዋል። ሞኖ ዳይ ትራይ የተባሉ የሚጠሩት ማለት ነው። ኮምፓውንድ ኮምፖዝድ ኦፍ ቱ ኤለመንት ባይናሪ ኤለመንት ብለን እንጠራቸዋለን። ስለ አሲድ ልናወራ ነው። ባይናሪ አሲድ እና ተርነሪ አሲድ እያል ወይም ኦግዚ አሲድ ብለን ሁለት ስሞችን እናያለን። ባይናሪ አሲድ ብለን የምንጠራው ፍሮም ዘ ኔም ዋት ዩ አንደርስታንድ ባይናሪ ሚንስ ቱ ማለት ነው፣ ሁለት እንደማለት ነው። ስለዚህ ባይናሪ አሲድ ኢት ኢዝ አን አሲድ ቢልድ ፍሮም ቱ ካይንድስ ኦፍ አተም ከሁለት አይነት አተሞች ብቻ የተፈጠረ ባይናሪ አሲድ ተብሎ ይጠራ ማለት ነው። ለምሳሌ ምስል ይሄ ኤችሲኤል ቢሰጥ ይሄ ነው። ኤችቢአር እነዚህ አይነት ባይናሪ አሲዶች ናቸው። ኤች ቱ ኤስ እነዚህ አይነት ናቸው። ለምሳሌ ኤችሲኤል ስንል ለባይናሪ አሲድ ስም ስታወጡ ሃይድሮጅንን በምን ሪፕሬዘንት ታደርጉታላችሁ? ሃይድሮጅን የሚሆን ቃል ሃይድሮ ትሉታላችሁ። ሃይድሮ የሚል ስም ይሰጠዋል። እዚህ ላይ ክሎሪን የነበረው ክሎሪክ ትሉታላችሁ። አሲድ ስለሆነ መጨረሻ ላይ አይሲ ይጠቀማል። ስጠሩት በአንድ ላይ ሃይድሮክሎሪክ አሲድ ነው ማለት ነው። ይሄኛው ሃይድሮ ብሮሚክ አሲድ እንለዋለን። ይሄኛው ደግሞ ሃይድሮ ሰልፈሪክ አሲድ ይባላል። ኤች ቱ ኤስን በተለምዶ ሃይድሮጂን ሰልፋይድ ትሉታላችሁ። ውሸት ነው። ሃይድሮጂን ሰልፋይድ ማለት ሳልት ነው እንደማለት ነው። ግን ባይነቸር ሃይድሮጂን ሰልፋይድ እያላችሁ የምጠሩት እናንተ ሃይድሮ ሰልፈሪክ አሲድ ነው። ስለዚህ ስሙ ሲጠራ ባይናሪ አሲድ ነው። ኢት ኢዝ ቢልድ ፍሮም ኦንሊ
one hydrogen and sulfur no kasulfur na hydrogen isero hydrosulfuric acid blach no metrat yallebachu mato ye ye binary acid siyami no malat no okay katai yemne oxy acid no oxy acid malat men malat no oxy acid is true it is ternary acid or oxygen contain acid ruch nacho enez acid ruch ternary acid ternary acid brand tarachwal ternary acid no wenum oxygen contain acid ruch nacho enezichu ka sos neger ne yetserut ya malat there is hydrogen there is middle element ner metal and also oxygen ne yaze malat no endez ayet nacho ena sim sitara hydrogen zu bota lay include ayderegem the name of oxy acid depends on the name of what? The middle element. Ust lalo element ay depend yon amalat no. Zilay, yo oxygen container cho yu wassana. The same composition root, yo oxygen mat anu mip balalat kuhana samad cho layum liyuneti fatra amalat no. Lam sali, ehenyo H2SO3 na H2SO4 yon. The same composition but different proportion of oxygen no. አነስተኛ ኦክሲጅን ላለው ኦዩኤስን ተጠቀማላችሁ ባለ ሁለት ብቻ ከሆነ ከፍተኛ ላለው ደግሞ አይሲ ትወስዳላችሁ ማለት ነው ስለዚህ ፎር ኦክሲ አሲድ ኦር ተርነሪ አሲድ ለተርነሪ አሲድ ስም ሲወጣለት ለምሳሌ ይሄ ቢሰጠንኛ H2SO4 ስሙ ምንድነው ብንባል ሴንተር ላይ ያለው ኤሌመንት ብቻ ትወስዳላችሁ ሶ ሰልፈር አለ ማለት ነው ሰልፈር ብቻ አምለው ከዛ እዚ ላይ የምትጠቀማለው አይሲ ነው ستارو من رماد نو سلفريك أسيد سلفريك أسيد اندزي بيستاتشو HNO3 بيهون تيز أسيد نو سلزي سنتر لأيالن سول نايتروجين نو ستارو نايتريك أسيد ونامادو نايتريك أسيد نايتريك نايتريك أسيد بلانترو علمادو بزاين تملك ترنري أسيد سيامي ألاچو مالتنو توتالي سلو أوغزي أسيد إهن نگر كنكر قواتشو ቀጣይ የምናየው ነገር ዩኒት 3 ሆና ማለት ነው እዚ ላይ ሪቪው ኩዌሽን ላይ ከበር ከበር ደምሉት ጥያቄዎችን አሳምሬ እሰራላችኋለሁ እናንተም ደግሞ ከስር ኮሜንት አርጋችሁ ፖዚቲቭሊ መስራት ያለብኝ ነገር ጥያቄ በኬሚስትሪ ዙሪያ ኤኒ ካይንድ ኦፍ ጥያቄ ካላችሁ ብቻ ምልክት አድርጉልኝ አጥር ያለ ቪዲዮ እሰራላችኋለሁ ይሁን በልኪ ነገር የሚሆንባችሁ ከሆነ ንገሩኝ ኮሜንት አድርጉኝ እኔ በደንብ አርኬ አሪፍ አሪፍ ቪዲዮዎችን እሰራላችኋል ኤኒ ኩዌሽን ኬሚስትሪ የፈለጋችሁት ጥያቄ መጠየቅ ትችላላችሁ ማለት ነው መልካም የተናገዘ ይሁንላችሁ በርቱ ቸር ሰንብቱ